የአባይን ወንዝ በተመለከተ ሀገራቸው የትኛውንም አማራጭ እንደምትጠቀምና ታሪካዊ ተጠቃሚነቷን እንደምታስቀጥል የግብጽ ፓርላማ ምክትል አፈ ጉባኤ አስጠንቅቋል። ይሄ ጉዳይ በዛሬው ዕለት በጣም ያነጋገረን ያለው ለሚከተለው አጠናክረናል። ከዛም በተጨማሪ በኢትዮጵያ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን የአሜሪካ መንግስት ለግብጽ እያደላ ነው ሲሉ ከነዝርዝሩ አስቀምጧል። ይሄንንም በዛሬው አጫጭር መረጃችን ወደናንተ የምናደርሰው ወሳኝ ጉዳይ ነው። ሌላውና ሶስተኛው በአባይ ወንዝ የውሃ አጠቃቀም ዙሪያ በግብጽና ራሳቸውን እንዳደራዳሪ በቆጠሩ አካላት የተያዘውን አቋም እንደማይቀበል ኢህአፓ አስታውቋል። ለምን የሚለውንና መግለጫውን እንደሚከተለው ይዘነዋል። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን እንደተለመደው ሁሉ አጭር ወቅታዊና ትኩስ መረጃዎችን አጠናቅረናል። ያጠናቀርናቸው መረጃዎች ደግሞ በዋነኝነት ሰሞኑን በጣም አነጋጋሪ የሆነ ያለው የአባይ ጉዳይ ነው። ከአባይ ጉዳይ ጋር በተያያዘ ግብጽ ወደ ሌላ አቅጣጫ ያመራች ነው የሚሉም አልታጡም። ስለዚህ እነዚህን መረጃዎች እንደሚከተለው ወደ እናንተ አደርሳለሁ። ከመረጃዎቹ ጋር ደግሞ እኔ ታድሮስ አለሙ አብሬያችሁ ቆይታ የማድረግ ነው የሚሆነው። ወደ መጀመሪያው መረጃ ያለፍኩ፣ የአባይ ወንዝን በተመለከተ ሀገራቸው የትኛውንም አማራጭ እንደምትጠቀምና ታሪካዊ ተጠቃሚነቷን እንደምታስቀጥል ነው የግብጽ ፓርላማ ምክትል አፈ ጉባኤ ያስጠነቀቁት። በግድቡ ጉዳይ በኢትዮጵያ የሚደረጉ እንቅስቃሴዎችን ለመመከት ዝግጁ መሆኗን ግብጽ አስታውቃለች። የአባይ ወንዝን በተመለከተ ሀገራቸው የትኛውንም አማራጭ እንደምትጠቀምና ታሪካዊ ተጠቃሚነቷን እንደምታስቀጥል ነው የግብጽ ፓርላማ ምክትል አፈ ጉባኤ ያስጠነቀቁት። ባሳለፍነው ሳምንት አሜሪካ ላይ ሊካሄድ በነበረው የሶስትዮሽ ድርድር ኢትዮጵያ አለመገኘቷን ተከትሎ ግብጽ ጉዳዩን በአሉታ እየተመለከተችው ትገኛለች። ኢትዮጵያ ግድቡን በተመለከተ ሰፊ ምክክር ማድረግና ብሔራዊ ጥቅሟን በዘላቂ የሚያስጠብቅ አቋም መያዝ በሚያስችላት ሀሳብ ላይ ምክክርን ማስቀደም ስላለባት በድርድሩ እንደማትሳተፍ መግለጿም ይታወሳል። ይህንን ተከትሎ የግብጽ ፓርላማ ምክትል አፈ ጉባኤ ሱሌይማን ዋድሃን ዛቻ የተሞላበት መልእክት አስተላልፈዋል። ምክትል አፈ ጉባኤው ይህንን ያሉት የግብጽ ውጭ ጉዳይና የመስኖ ሚኒስትሮች ኢትዮጵያ በድርድሩ ያልተገኘችው ድርድሩን ሆን ብላ ልታደናቅፍ ነው የሚል ሀሳብ ማሰራጨታቸውን ተከትሎ ነው። ባሳለፍነው አርብ ሊጠናቀቅ በነበረው ድርድር ሶስቱ ሀገራት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ የመጨረሻ ስምምነት ላይ ይደርሳሉ ተብሎም ታስቦ ነበር። ነገር ግን ኢትዮጵያ በጉዳዩ ላይ ሀገራዊ አቋም ለመያዝ አዲስ አበባ ላይ እያደረገች የነበረውን ውይይት ባለማጠናቀቋ በድርድሩ እንደማትገኝ ማስታወቋን ተከትሎ የታሰበው ሳይሆን መቅረቱም ይታወሳል። በዚህም የተነሳ ግብጽ በጤናማ ድርድር ሽፋን የ1929ና የ1959ን የቅኝ ግዛት ውሎችን ለማስፈጸም የጓጓችለት በግድቡ የውሃ ሞላልና አለቃቀቅ ሽፋን የውሃ ድርሻ ላይ የልቧን ለማድረስ ያሰበችው ድርዳሬ ፍጻሜ ሳያገኝም ቀርቷል። መጀመሪያ ላይ ታዛቢ በኋላም አደራዳሪ ስትባል በነበረችው አሜሪካ አርቃቂነት የቀረበው ሰነድም ሳይፈረም ቀርቷል። ይህም ግብጽን ብቻ ሳይሆን አሜሪካንም ቅር አሰኝቷል። አቋሟም ይፋ እንዲወጣ አድርጓል እየተባለ ነው። የኢትዮጵያ መንግስት ደግሞ ድርድሩን ጤናማና የኢትዮጵያውያን ሉዓላዊነት መብት በማይደፍር መልኩ ማስኬድ፣ ይህ ካልሆነ ግን ግድቡን ለማጠናቀቅ ለታሰበው ዓላማ ለማዋል የማንንም ፈቃድ ኢትዮጵያ እንደማትፈልግ ግልጽ አድርጓል። ይህ ነው እንግዲህ የግብጽን ተደራዳሪ ሚኒስትሮቿንም ሆነ ምክትል አፈ ጉባኤዋን ያዙ ይልቀቁኝ እያሰኛቸው የሚገኘው። በተለይም ምክትል አፈ ጉባኤው የኢትዮጵያውያን በውሃ ሀብቷ የመጠቀም መብት ገደል የከተተ የሚመስል ንግግር ነው ያደረጉት። ግብጽ በዓለም አቀፍ የውሃ አጠቃቀም ስምምነቶች መሰረት ያገኘችውንና በአባይ ወንዝ ላይ ያላትን ታሪካዊ መብት ላለማጣት ሁሉንም አማራጮች ለመጠቀም ዝግጁ ናት፣ ግብጽ ብቻዋንም አይደለችም ብሏል። ሶማሌን ውሃዲን ከግብጽ ጎን እነማን እንደተሰለፉ በግልጽ ባይናገሩም ኢትዮጵያ በድርድሩ ያልተገኘችው በየትኛው መንገድ ሂደቱ እንዲራዘምና የግድቡን ግንባታ ለማጠናቀቅ የሚያስችላትን ጊዜ ለመግዛት ነው ሲሉም ትችት ሰንዝረዋል። በዛቻ በተሞላው ንግግራቸውም ግብጽ በዚህ ጉዳይ ላይ ብቻዋን እንዳልሆነችና ጥቅሟን ለማስጠበቅ የትኛውንም አማራጭ እንደምትጠቀም ነው ያስታወቁት። የኢትዮጵያ የዘርፉ ምሁራንና የረዥም ጊዜ ተደራዳሪዎች እንዳሉት ደግሞ
ደግሞ ኢትዮጵያ በውሃው የመጠቀም ታሪካዊና ህጋዊ መብቷን የሚያሳጣ ድርድር ስምምነትም ማድረግ የለባትም። አሁን ግብጽ የጀመረችው አካሄድም የአባይን ወንዝ በፍትሐዊነት የመጠቀም ውሃ ሞላልና አለቃቀቅ ላይ ሳይሆን የውሃ ክፍፍል ላይ ያተኮረ አለፍ ሲልም ኢትዮጵያ በአባይ ወንዝ እንዳትጠቀም የሚያደርግ ነው። ምክንያቱም አቋሟ የውሃውን ተፈጥሯዊ ፍሰት በጠበቀ መልኩ ይለቀቅልኝ የሚል በመሆኑ ነው ሲል አህራም ኦንላይን ነው የዘገበው። ከዚሁ በህዳሴው ግድብ ጋር በተያያዘ ዜና በኢትዮጵያ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን የአሜሪካ መንግስት ለግብጽ እያደላ ነው ሲሉ ተናግረዋል። አምባሳደር ዴቪድ ሺን የአሜሪካ መንግስት ለግብጽ ማድላቱን በግልጽ እያሳየ ነው ሲሉ ነው የተናገሩት። በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን የህዳሴው ግድብ የውሃ አሞላል ድርድርን አስመልክቶ የአሜሪካ መንግስት ለግብጽ እያደላ ይመስላል ማለታቸውም ተሰምቷል። የቀድሞ የአሜሪካ አምባሳደር ዴቪድ ሺን ከህዳሴው ግድብ የውሃ አሞላል ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን እያካሄዱ ባሉት ድርድር ዙሪያ የአሜሪካ ግምጃ ቤት በዶናልድ ትራምፕ ተወክሎ በታዛቢነት መግባቱን እንደሚያውቁ ጠቅሰው፣ ነገር ግን በዚህ ጉዳይ ላይ መግለጫ እስከ መስጠት መድረሱ ግራ እንዳጋባቸው በብሎጋቸው ላይ ጽፈዋል። የትሬዥሪ መምሪያው ኃላፊ ስቲፈን ሙንቺን ባለፈው አርብ ይፋ ባደረጉት መግለጫ በአሜሪካ አደራዳሪነት ተደረሰበት ያሉትን ስምምነት ግብጽ ለመፈረም ዝግጁ መሆኗን በአድናቆት ማውሳታቸው እንግዳ ነገር ነው ብለዋል ዴቪድ ሺን። ተደራዳሪዎቹ አካላት ስምምነት ላይ ስለመድረሳቸው አንዳችን በይፋ የሚታወቅ ነገር አለመኖሩን የጠቀሱት አምባሳደር ሺን መግለጫው ድርድሩ በስምምነት ሳይቋጭ የመጨረሻ ሙከራና ግድቡን ውሃ የመሙላት ስራ ማካሄድ የለበትም ሲል ኢትዮጵያን ማስጠንቀቁም አስገራሚ ነው ብለዋል። ኢትዮጵያ ስምምነቱን ለመቀበል ዝግጁ ስለመሆኗ ምልክት እንኳን እንዳልሰጠች፣ ሌላው ቀርቶ ሱዳንም ስምምነቱን መቀበል አለመቀበሏን እንዳላሳወቀች አምባሳደር ዴቪድ ሺን አስታውቀዋል። በእንዲህ አይነቱ ድርድር ላይ ሚና ሊኖረውና መግለጫ ሊሰጥም የሚገባው የውጭ ጉዳይ መስሪያ ቤቱ ሆኖ ሳለ የግምጃ ቤቱ መምሪያ በኢትዮጵያ ላይ ጫና የሚያሳድር መግለጫ ማውጣቱ አሜሪካ ለግብጽ እያደላች ነው የሚል ጥርጣሬ እንደሚያሳድር ዴቪድ ሺን በብሎጋቸው ላይ በደንብ አድርገው በዝርዝር ጽፈውታል። በመጨረሻም በአባይ ወንዝ የውሃ አጠቃቀም ዙሪያ በግብጽና ራሳቸውን እንዳደራዳሪ በቆጠሩ አካላት የተያዘውን አቋም እንደማይቀበል ኢህአፓ አስታውቋል። በታላቁ ህዳሴ ግድብ ዙሪያ ሁሉም ኢትዮጵያዊ በጋራ ከመንግስት ጎን እንዲቆም ኢህአፓ ጥሪ አቅርቧል። በአባይ ወንዝ የውሃ አጠቃቀም ዙሪያ በግብጽና ራሳቸውን እንዳደራዳሪ በቆጠሩ አካላት የተያዘውን አቋም እንደማይቀበለውና መንግስት የወሰደውን አቋም እንደማይደግፍ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ አስታውቋል። ኢህአፓ በላከው መግለጫ እንዳስታወቀው ኢትዮጵያ ለበርካታ ዘመናት ከአባይ ተፋሰስ ልታገኝ የሚገባትን ኢኮኖሚያዊ ጥቅም ሊያስገኝላት የሚችል ተግባር ሳታከናውን፣ ነገር ግን ዲፕሎማሲያዊ ትግል ስታደርግ ቆይታለች። በአንጻሩ ግብጽና ሱዳን ደግሞ የአባይ ወንዝ ከኢትዮጵያ እየጠረገ የሚወስደውን ለም አፈርና ውሃ ለዘመናት ሲጠቀሙ ኖረዋል። ከውሃዋ ለመጠቀም ኢትዮጵያ ታላቁን የህዳሴ ግድብ በ2003 ዓ.ም በአባይ ወንዝ ላይ መጀመሯን ያስታወሰው ኢህአፓ ግድቡ ግብጹን ስጋት ውስጥ የጣላት እንዳስመሰላትም በመግለጫው አመላክቷል። በዚህ የተነሳ በሶስት የተፋሰሱ ሀገራት መካከል የተጀመረው ድርድር በርካታ ዓመታትን ቢያስቆጥርም ውይይቱ መቋጫ ሳያገኝ እንሆ ዛሬ ላይ ከተደረሰበት የዛቻና የማስፈራራት ዘመቻ ለመድረስ በቅቷል ሲልም የሰሞኑ መግለጫን ምክንያታዊነት የጎደለው መሆኑንም አመላክቷል። የድንበር ተሻጋሪ ወንዞች ዓለም አቀፍ ህግ ባለበትና የጋራ መግባባት በተፈጠረበት ኢትዮጵያ ወንዙ ከግዛቴ ስለሚፈስ ተፋሰሱን ለመቆጣጠር ያልተገደበ ሉዓላዊ ስልጣን አለኝ ባለችበት ሁኔታ የአባይን ወንዝ እስከ 85% የምታበረክተው ኢትዮጵያ ከወንዙ ተመጣጣኝ የሆነ ጥቅም እንዳታገኝ የሚያደርግ ፍትሐዊ ያልሆነ መከራከሪያ ይዞ ዛቻ ውስጥ መግባት የማያዋጣ ያለመሆኑን ግብጽ ልትረዳ ይገባል ብሏል ኢህአፓ በመግለጫው። ኢትዮጵያ በግዛቷ የሚነሳውን አባይና ሌሎች ገባር ወንዞች ከየትኛውም መንግስት ፍቃድ ሳትጠየቅ ለዜጎቿ ማህበራዊና ኢኮኖሚያዊ ግልጋሎት እንዲያስገኙ የማድረግ መብት እንዳላትም ነው ኢህአፓ ያመላከተው። ኢትዮጵያ በአባይ ወንዝ ላይ የመጠቀም መብት እንዳላት በማመን ወደ ልማት ስትገባም የተፋሰሱ 11 ሀገሮች ተመጣጣኝ ግልጋሎት የማግኘት መብታቸውን በማክበር እንደሆነም ኢህአፓ በመግለጫው አስገንዝቧል። የአባይ ወንዝ ግብጽና ሱዳን የግል ንብረታቸው የሆነ ያህል በተናጠል የሚጠቀሙበትና የሚያስተዳድሩት ሳይሆን ሁሉም የተፋሰሱ ሀገሮች ፍትሐዊና ሚዛናዊ በሆነ መልኩ እንዲጠቀሙበት በሚፈቅድ የህግ ማዕቀፍ መተዳደር የሚገባው የጋራ ሀብታቸው ነው ብሏል መግለጫው። የተባበሩት መንግስታት ድርጅት የድንበር ተሻጋሪ ወንዞች አጠቃቀምን አስመልክቶ በ1997 ዓ.ም ባወጣው ኮንቬንሽን በአንቀጽ 5 ላይ ፍትሐዊና ሚዛናዊ ግልጋሎትን ሲደነግግ ወንዞችን ግልጋሎት ላይ ለመዋል የሌላኛውን ተጋሪ ሀገር መንግስት ፍቃድ መጠየቅ እንደማያስፈልጋቸው መመላከቱንም ኢህአፓ አስታውሷል። ዛሬ ኢትዮጵያ ጦር ሰብቃ የምታምን ሀገር አይደለችም። ሆነም በሀገር ሉዓላዊነትና ጥቅም ላይ ለመጣ ደግሞ መልስ
መልስ መስጠት የምታውቅ መሆኗን ታሪኳ የሚመሰክርላት ነች። ልጆቿ አጥቂ ሲመጣ የውስጥ ችግራቸውን ወደ ጎን በማድረግ መሰባሰብን በተደጋጋሚ ያስመሰከሩ ናቸው። በውጭም በውስጥም የሚኖሩ ኢትዮጵያውያን አሜሪካና የዓለም ባንክ ለምን ትዕዛዛችን አልፈጸማችሁም ብለው የሚከለክሉንን የገንዘብ ዳረጎትና ብድር በጋራ ቆመን ለማዋጣትና ልከ ግድባችንን በራሳችን ጥረት እንደሰራ ነው የፍጻሜውንም ኃላፊነት በጋራ ልንወጣው ይገባል ሲልም ኢህአፓ ጥሪ አቅርቧል። የጠቅላይ ሚኒስትር አብይ አህመድ መንግስት ኢትዮጵያ ያልተሳተፈችበትና ጥቅሟን የሚጎዳ ውል አልፈርምም ማለት እንደሚገባ እምነት እንዳለ የገለጸው ፓርቲው አሁን በሂደት ላይ ያለውን እርምጃ እንደግፋለን፣ በሀገር ወዳድነት ከአባይ ጋር በተያያዘ መንግስት የሚወስደውን እርምጃ ሁላችንም በጋራ ልንደግፈው እንደሚገባና እንደ አንድ ሰው በህብረት እንድንቆም ሲልም መልእክት አስተላልፏል። መንግስት የሚወስዳቸውን እርምጃዎች ሁሉ በዲሞክራሲያዊነትና በግልጸኝነት ከባለድርሻ ሁሉ ጋር እንዲመክርም አሳስቧል። 124ኛውን የአድዋ ድል ስናከብርም የውስጥ ፖለቲካዊ ልዩነቶቻችንን ወደ ጎን በማድረግ ሀገራችንን ከገጠማት ችግር እንድትወጣ በአንድ ላይ እንድንቆም ለሁሉም የፖለቲካ ፓርቲዎች ጥሪያችንን እናስተላልፋለን ብሏል ኢህአፓ በመግለጫው። ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እንሆ በኢዮሃ መረጃችን ወቅታዊና ትኩስ የሆነውን የአባይ ጉዳይ አንስተን እንደሚከተለው በዝርዝር ወደ እናንተ አድርሰናል። አሁንም የህዳሴው ግድብ ጉዳይ በተለይ ከግብጽ እየተነሳ ያለውን ነገር አስመልክቶ መቋጫ የተበጀለት አይመስልም። እነዚህ ሁለት ሀገሮች ወዴት ያመሩ ይሆን የሚለውም በየዕለቱ አጓጊና አስገራሚ ክስተቶችን እያስከተለ እንደቀጠለ ነው። እኛም ይህንን በተመለከተ ሁሌም አዲስ ትኩስና ወቅታዊ መረጃዎችን እያጠናከርን ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ያዝንላችሁ መረጃ ይህን ይመስል ነበር። ሁሌም ትኩስ አዲስና ወቅታዊ መረጃን ለማግኘት ኢዮሃ ሚዲያ የተሰኘው የዩትዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ሰላም ለሁላችን።